Hai gwadanyochi indit nachulling dana nachuhoy yaw nkwan yaw legena bal nkwan adressachu ihe yaw December wor mulun ganna mi keberbet gize no. Okay, zari ngidi be keyboard timirt metichallo malet no zari masayachu and function alle. Sost etelayyu negerochin እና ያለን ማለት ነው የመጀመሪያው መታውቁት እንግዲህ ምንድነው በቀኝ እጅ ኪቦርድ እየተጫወትኩኝ በግራይ ደግሞ ኮርድ አጅባለሁ አይደለ በቀኝ እጅ ሜሎዲ እየተጫወትኩ በግራይ ደግሞ ኮርድ አጅባለሁ ይሄ ኖርማል ነው የታወቀ ነው ኦኬ ሌላው ደግሞ ሁለተኛው ነገር ደግሞ ምንድነው ኮርዱንም ሪትሙንም አጥፍቼ ደግሞ በሁለት እጅ ብቻ ፒያኖ ደግሞ እጫወታለሁ አይደለ ፒያኖ ደግሞ እጫወታለሁ ይሄ ደግሞ ሁለተኛው ነገር ነው ሌላው ዛሬ ላሳያችሁ ፈልገው ደግሞ ሶስተኛው ነገር ምንድነው ፒያኖን በሁለት እጅ እየተጫወትኩኝ ኮርዱም ደሞ ይቀየራል ማለት ነው የቀኝ እጄን ይከተለኛል ወይም ደሞ ሁለቱን እጄን ይከተለኛል ኮርዱም ግን ይቀያየራል ማለት ነው ወይም ገብታችሁ አላል አሁን ለምሳሌ ሪትም ከፍታችሁ እዚህ ጋር ሲን ይዛችሁ እዚህ ጋር ፒያኖ ብትጫወቱ ኮርዱ አይቀየርም ኮርዱ ሲ ላይ እንዳለ ነው የሚቀረው እናንተ ግን እዚህ ጋር ሌላ ድምጽ ውስጥ ገብታችኋል ስለዚህ አብሮ አይሄድም ማለት ነው አሁን ግን ዛሬ ላሳያችሁ ፈልገው ነገር ምንድነው እዚህ ጋር ፒያኖ በመትጫወቱበት ጊዜ ኮርዱ ማብሮ ይከተላችኋል ኦኬ እንዴት ክያቱም እዚህ ጋር ኮርዱ ማን ይዘልኛል ግራጁ ላይ እዚህ ጋር ጫወታለሁ ፒያኖ ኮርዱ ግን እንዴት ይቀየራል የሚለውን ፋንክሽን ነው ማሳያችሁ ማለት ነው ኦኬ እኔ ባለኝ ኪቦርድ ላይ አሳያችኋለሁ እኔ ያለኝ ኪቦርድ ይሄ ኪቦርድ ነው ያው እንግዲህ ያማሃ PSR 67 ይባላል ማለት ነው እናንተም ሌሎችን ኪቦርዶች ላይ ይሄ ፋንክሽን አለ እና ፋንክሽን የሚለውን ነገር እየተከተላችሁ እኔ ማደርገው ነገር እየተከተላችሁ ስትይሉ እዛ ፖይንት ላይ ትደርሳላችሁ ማለት ነው አይ አም ሹር ሁሉም ኪቦርዶች አሏቸው አለው ይሄ ፋንክሽን ማለት ያው ነይ ፕሮፌሽናል ኪቦርዶች አለው ይሄ አሁን ላሳያችሁን ፈልገው ፋንክሽን ማለት ነው ሶ ስለዚህ ያ ወደዛው እንሄዳለን ማለት ነው ፖይንቱን እንዳትረሱ ሪትም ከፍታችሁ ኮርዱ ያለ እንደገና በሁለት እጃችሁ ፒያኖ መጫወት ማለት ነው ፒያኖ ስትጫወቱ ግን ኮርዱ ማብሮ ይከተላችኋል እንጂ ዛው ሲ ላይ ወይም ጂ ላይ ሆኖ አይቀርም እዚህ ጋር የምትይዙትን ኮርድ የምትይዙትን ፒያኖ የፒያኖ ድምጽ ኮርዱ ይከተላችኋል እንዴት እሱን አብረን እናየዋለን ማለት ነው ቀጥታ ወደዛው እንሄዳለን ሶ እንግዲህ ተመልሰናል አሁን ቀጥታ ወደዚህ እሄዳለሁኝ ፓወሩን ቀጥታ አበራዋለሁኝ ምንድነው ይሄ ኪቦርድ Yamaha PSR S670 ይባላል ማለት ነው እዚህ ጋር እንደምታዩት ላሳያችሁ የፈለኩት ነገር በሌሎች ኪቦርዶች ላይ ይገኛል ፋንክሽን የሚለውን ስትነኩት ሹር ይገኛል ማለት ነው እና ይሄንንና ከዚህ ከፍ ያሉ ኪቦርዶች ላይ በሙሉ ይገኛል ማለት ነው እና ሌላ ኪቦርድ ያላችሁ እኔ መነካውን በተኖች እየነካችሁ ምክንያቱም አሁን ለምሳሌ እዚህ ጋር ፋንክሽን የሚል እዚህ ኪቦርድ ላይ እዚህ ጋር ነው ያለው እናንተ ኪቦርድ ላይ ደግሞ የሆነ ቦታ ላይ ሊሆን ይችላል የሆነ አቀማመጡ እንደ የኪቦርዱ ስለሚለያይ ማለት ነው እሱን ተነካላችሁ ከዛ በኋላ የምለውን ነገር እዛው ውስጥ እየፈለጋችሁ ተፈልጉታላችሁ ማለት ነውና ወደ ዛሬ ላሳያችሁ ወደ ምን ፈልገው ስቴፕ እንመጣለን ማለት ነው ግን ይሄ ኪቦርድ ያላችሁ እስ ይሄ 670 ያላችሁ ይሄ ራሱ ኪቦርድ ያላችሁ ግን ቀጥታ ነው መከተል ትችላላችሁ ማለት ነው ያ ማለት ምንድነው እንግዲህ ዝም ብዬ ለምሳሌ አንድ ባላድ ነገር ልክፈትና ባላድ ነገር ልክፈትና ዝም ብዬ ይሄ 16 ቢት የሚለውን ባላድ ከፈትኩኝ እሱን ከፍታለሁ እና አሁን እንግዲህ ይሄን ስታርት የሚለውን ተነካዋለሁ እዚህ ጋር አኮምፓይመንት የሚላለ እሱን አበራዋለሁ ከዛ ኮርድ ጫውታለሁ አይደል እዚህ ጋር አሁን ኤግዚት የሚለውን ስትነኩት ያው እዚህ ጋር ኮርዱ ማየት ትችላላችሁ ከዛ ግን እዚህ ጋራ ኮርዱ እዚህ አሁን እዚህ በሁለት እጄ ደሞ ፒያኖ ብጫወት ኮርዱ ግን እዚህ ጋር ነው አሁን ለምሳሌ ኮርዱን እዚህ ሲ ላይ ባደርገው ሲ ላይ ነው አሁን እንደምታዩት እዚህ ጋራ ሲ ነው አሁን ግን እኔ እዚህ ጋራ ፒያኖ ለመጫወት ፈለኩኝ ቀንሰውና ላሳያችሁ እዚህ ጋራ ፒያኖ መጫወት ፈለኩኝ ይሄም ይያለ ማለት ነው
ኦኬ መጫወት ይችላልው እዚህ ጋር እየተጫወትኩ ነው ኮርዱ ግን ስቲል ነው ምን ላይ ነው ሲ ላይ ነው እኔ ግን እዚህ ጋር ሌላ ኮርዶች ውስጥ እየገባው ነው አያችሁ ስለዚህ ምንድነው አይጣጣምም ማለት ነው አይደለ አይጣጣምም ምክንያቱም እዚህ ጋርም እናንተ ሌላ ኮርዶች ውስጥ እየገባችሁ ፒያኖ እየተጫወታችሁ እዚህ ጋር ግን ኮርዱ ስቲል ነው ማ ላይ ነው ሲ ላይ ነው ያለው እዚህ ጋር ደግሞ እናንተ ሌላ ኮርድ እየገባችሁ ነው አያችሁት ኮርዱ ስቲል ያው ሲ ላይ ነው እዚህ ጋር ግን እናንተ ኮርድ እየቀያየራችሁ ነው ስለዚህ ምንድነው የሚፈልገው እዚህ ጋር ኮርዱን እየተጫወታችሁ ይሄ ፒያኖም ኮርዱ እዚህ ጋር የሚጫወተው ፒያኖም እንዲቀየር ማለት ነው አብሯችሁ እየተከተላችሁ ጣታችሁን እየተከተለ እንዲቀየር ማለት ነው እሱን ፋንክሽን ነው ማሳያችሁ ኦኬ ስለዚህ አሁን ወደዛው ቀጥታ እንሄዳለን ፋንክሽን የሚላል እዚህ ጋር ፋንክሽን የሚለውን በተን ስንነካው ከዛ split point chord fingering የሚላል እንግዲህ ሌላ ኪቦርድ ያላችሁ እናንተም ፋንክሽን ንኩ ከዛ በኋላ እዚህ ጋር ማውራውን ነገር እናንተም ኪቦርዳችሁ ላይ ፈልጉት split point chord fingering የሚላል እሱን enter ለዋለው enter ስትሉት ይሄ ቦርድ ይመጣል ማለት ነው ከዛ በኋላ እዚህ ጋራ ሁለት ሜኑዎች አሉ አንደኛው split point የሚል ነው የበራው እሱ ነው ከዛ እዚህ ጋር ደግሞ ኮርድ ፊንገርድ የሚል አለ እኔ ወደ ኮርድ ፊንገርድ ቀይረዋለሁ ማለት ነው ወደ ኮርድ ፊንገር እንዴት ነው የሚቀየረው እዚህ ጋራ ታብ የሚል አለ ታብ እዚህ ጋር ይታያችኋል ታብ እዚችኛዋን ስትነኳት ይበራል ማለት ነው ይሄ ኮርድ ፊንገሪንግ ወደሚለው ተቀየረ ማለት ነው ኦኬ ወደ ኮርድ ፊንገሪንግ ተቀየረ ከዛ በኋላ ያው እቺን ፓርት ነው ፈልጋት ማለት ነው እዚህ ጋራ እናንተም ትፈልጋላችሁ ሌላ ኪቦርድ ላይ ኦኬ ፊንገሪንግ ታይፕ የሚል ይመጣላችኋል ከዛ ያው ሲንግል ፊንገር የሚል አለ እዚህ ጋር ከላይ ጀምሬ ሳሳያችሁ ሲንግል ፊንገር የሚል አለ ከዛ መልቲ ፊንገር የሚል አለ እዚህ ጋር ከዛ ፊንገርድ የሚል አለ ማለት ነው እና አሁን ይሄ ሲንግል ፊንገር ማለት ኮርዱን ከፍታችሁ አንድ ጣታችሁን ኮርዱ ላይ ስታሳርፉ ኮርዱ ይቀያየራል ማለት ነው ኦራይት እሱ ግን በጣም አይመከርም ምክንያቱም ሌሎች ኮርዶችን ስትፈልጉ መያዝ አትችሉ ማለት ነው ያ ማለት ምንድነው ሪትሙን ትከፍታላችሁ አንድ ጣቴን ስቀይር ይቀያየራል አያችሁት በአንድ ጣቴ F ላይ ገባው ከዛ G ላይ ገባው ማለት ነው አያችሁ አሁን ግን G ማይነርን G7ን ምናምን ነገር ስፈልግ ግን ይሄኛው ኮርድ አያዋጣ ማለት ነውና ይሄ አይመከርም ሲንግል ፊንገር የሚለው ማለት ነው ከዛ መልቲ ፊንገር የሚል አለ እሱ ደግሞ ያው ኖርማሉ ማለት ነው ምንድነው ኮርድ ያው ስታርት ታረጉትና ስታይላችሁን ሙሉ ኮርድ ስትይዙ ሚቀያየረው ማለት ነው ያ ማለት ስታርት ከዛ አሁን ለምሳሌ ሲን ኮርድ ሲዝ አያችሁ ሙሉ ኮርዱን ነው ሚቀያየረው ያቹ ሙሉ ኮርዱን ይቀየር G ኮርድ ኦኬ አሁን እዚህ ጋራ እንደዚህ ባንድ አንድ ጣት ብትይዙት አሁን ይበላሻል ማለት ነው ኦራይት ስለዚህ እዚህ ሙሉ ኮርድ ነው ምክንያቱም መልቲ ፊንገር የሚለው ላይ ስላለ ማለት ነው መልቲ ፊንገር የሚለው ላይ ስላለ መልቲ ፊንገር በሁሉም ጣቶች ስትይዙት ማለት ነው በሚያስፈልጉ በሁሉም G እንደዚህ ማለት ነው ግን አሁን ምንድነው እዚህ ጋራ ጫወታለሁኝ ኮርዱን ከፍቼ እዩት አሁን ኮርድ እየተጫወት አሁን ኢ ኮርድ ላይ ነኝ ኤፍ ላይ ነኝ አሁን አሁን ምን ፈለኩኝ ይሄን ግራጀን አነሳውና እዚህ ከቀኝ እጄ ጋር አብሬ ፒያኖ ስታይል ደግሞ መጫወት ፈለኩኝ ፒያኖ ስታይል ስጫወት እንዳትረሱ ኮርዱ ያለው ገና ሲ ላይ ነው ሲ ላይ ነው ይሄ አሁን ሲ ላይ ነው ሲ ላይ የተጫወተ ነው ኮርዱ ኦራይት እኔ ግን እዚህ ጋር ፒያኖ መጫወት ፈለኩኝ አሁን እዩት አያችሁት ኮርዱ ግን አይቀያየርም አያችሁት እዚህ ጋር በዚህ በሁለቱ እጄ ሌላ ኮርዶች ውስጥ እየገባው ነው እዚህ ጋር ያለው ኮርድ ግን አይቀየርም ሲ ላይ ነው ያለው ስለዚህ ምንድነው አይጣጣምም ማለት ነው
So, ስለዚህ አሁን ምንድነው የምንፈልገው? እዚህ ጋራ ፒያኖ እየተጫወትኩኝ ይሄም ኮርድ እዚህ ጋር ከመነካቸው ጣቶቼ ጋራ አብሮ ኮርድ እንዲቀየር ማለት ነው። እዚህ ጋራ መቀየር ሳይያስፈልገኝ። ምክንያቱም አንዴ እዚህ ጋራ ሳሳያጅ ኮርድ እዚህ ይዛለው ይሄ አሁን ኮርድ ይዣለው እዚህ ጋር ፒያኖ መጫወት ፈልኩኝ። ሲ ነው ኮርዱ እዚህ ጋር ያለው ግን ስቲል ነው ሲ ነው ኮርዱ ድምጹ ይሄ ገና ሲ ላይ ነው ያለው። እኔ ግን እዚህ ጋራ አሁን እዚህ ዲ ከባው ኮርዱ ግን ያለው ስቲል ነው ማ ላይ ነው ሲ ላይ ነው ስለዚህ ምን አይልም አይጣጣምም። እዚህ አሁን ኤፍ ገባው ነው ፒያኖ እየተጫወትኩ ነው ኮርዱ ግን ያለው የት ነው ስቲል ነው ሲ ነው አይጣጣምም ማለት ነው። ስለዚህ ምንድነው እኔ እዚህ ጋራ ኤፍ ላይ ስገባ ኮርዱ ኤፍ ላይ እንዲገባ እንዴት ላድርግ? እኔ አሁን ሁለት እጅ ነው ያለኝ እዚህ ጋር ማን ኮርድ ይዝልኛል እሱም ፋንክሽን ነው አሁን ማሳያችሁ ማለት ነው ገባችሁ አይደለ? ስለዚህ አሁን እሱ ፋንክሽን ምንድነው እዚህ ጋራ እቺን ነገር እንዳትለቀዋት መልቲ ፊንገር የሚላለ መልቲ ፊንገር ያው ሳይቻችኋለሁ ሙሉን ስትይዙት ማለት ነው። ኦኬ ከዛ በኋላ ፊንገር ድሚላለ ቀጥሎ ያለው ፊንገር ነው ከዛ ፊንገር ኦን ቤዝ የሚላለ እሱንም ዝለሉት ከዛ ፉል ኪቦርድ የሚላለ ፉል ኪቦርድ የሚላለ ከዛ በኋላ አት ፊንገር የሚላለ ከዛ በኋላ ነው የምፈልገው ይሄኛው ነጥብ ነው ማለት ነው። ይሄ ነጥብ ምንድነው አት ፉል ኪቦርድ የሚለውን ማለት ነው። አት ፉል ኪቦርድ የሚል ፈልጉ በራሳችሁ ኪቦርዶች ላይ ይሄ ኪቦርድ ካላችሁ ደግሞ ይሄው እዚህ ጋር አት ፉል ኪቦርድ ይላል። አሁን እናይዋለን ማለት ነው አት ፉል ኪቦርድ የሚለውን አይ እነዚህ ጋር ቀርጬ አስቀመጥኩት እንትን አለ እሱን እንትን አረጋዋለሁ አት ፉል ኪቦርድ ላይ ነው ማለት ነው። አያችሁት አሁን ይሄ አሁን ፒያኖ እየተጫወት ነው ከዛ በኋላ ደግሞ ኮርዱን ከፍተዋለሁ ኮርዱም ደግሞ ፒያኖ የሚጫወተውን ይከተለኛል ማለት ነው። ይሄ ነው የምፈልገው ነገር የሚጫወተውን እዚህ ጋር የፈለገ ቦታ እዚህ ጋርም ቢሆን ኮርዱ ይከተለኛል እዚህ ጋር ያለው ኮርድ ይከተለኛል እኔን። ኦኬ እዚህ ፋንክሽን ላይ ካደረጋችሁት አሁን እሱን እናያለን። መጀመሪያ ዝም ብዬ ኮርድ ፒያኖ ልጫወት አሁን የፒያኖ ጨዋታዬን በሪትምና በኮርድ ደግሞ ማጀብ ፈለኩኝ ስለዚህ አስጀምረዋለሁ ማለት ነው። ኦኬ አሁን ዝም ብዬ ከሲ ላስጀምረው አያችሁት አሁን እንግዲህ በግራጅም አያችሁ በግራጅም ስነካው ድምጹ አለ ምክንያቱም ፉል ኪቦርድ ነው አሁን ሁሉም ጋር ድምጽ አለ ማለት ነው። እዩት አሁን እዚህ ጋር ይሄ ይሄ ሁሉም ጋር ይሰራል ማለት ነው ሙሉ ኪቦርዱን ይሄ ድምጽ ወስዶታል ማለት ነው። ስለዚህ ምንድነው በግራጅ ፒያኖ ጫወታለሁ ኮርዱም ደግሞ ይከተለኛል። አሁን ኮርዱን እዚህ ጋር እንድታዩት ኮርዱ አሁን አይታይም አይደለ ስለዚህ ኤግዚት ብላችሁ ውጡ ምክንያቱም አሁን በቃ እዚህ ጋር አት ፉል ኪቦርድ ላይ አርጋችሁታል ስለዚህ ኤግዚት ልበለውና ኮርዱ እንድታያችሁ ኤግዚት ልበለው ኤግዚት ሁለቴ ኤግዚት አሁን እዚህ ጋር ያያችሁ ኮርዱ ማ ላይ ነው ሲ ላይ ነው። አዎ አሁን ብዙም በየበቃ ነው ፒያኖ ጫወታለሁ ኮርዱም አለልኝ እንግዲህ እዚህ ጋር ታያላችሁ ኮርዱ የትም ቦታ ስጋባ ኮርድ ይቀየርልኛል። አያችሁት ኤ ላይ ገብቷል ኦሬዲ እዚህ ጋር ኤ ኮርድ መያዝ ሳይጠበቅብኝ ማለት ነው። ጂ ገባ ሲ ገባ ሲ ኮርድ ይሁት ዲ ኮርድ አዩት እዚህ ጋር አዩ ኤፍ ላይ ገባ ኮርዱን ምን ገባ ኤፍ ላይ የተከተለኝ ነው ኮርዱን አያችሁት እንዴት እንደሚያምር ጂ G
አያችሁት ፒያኖ የተጫወትኩም ኮርዱ እየተከተለ ነው አብሮኝ ዲ ማይነር አሁን አይታችሁታል ኮርዱ እየተከተለኝ ነው ማለት ነው አሁን እዚህ ጋር ደግሞ ሌላ ድምጽ መጫወት ፈልጉኝ አሁን ለምሳሌ የጊታር ድምጽ ባረገው ቀኝ እጄ ላይ በግራ እጄም ጊታሩን ማጀብ ደግሞ አልፈልግም አይደል አሁን ለምሳሌ ይሁት ጊታር ላይ ባደርገው አሁን እቺ ያት አያችሁት አሁን እዚህ ለጊታር ፒያኖ መጫወት የለብኝም አሁን እዚህ ጋር የጊታር ቶን መርጫለሁ እዚህ ሁለተኛው ላይ ስመርጠው የጊታር ቶን መጥቶልኛል አይደል አሁን እናንተ እዚህ መፈልጉትን ጊታር የፈልጋችሁትን ሳክስ ምንም ምንም መረጡ አሁን እዚህ ጋር ጊታር መርጫለሁ ለምሳሌ ኮርዱ ማላይ ነው ሲ ላይ ነው ኮርድ እዚህ ማያሳይ ተበቀበኝ እዚህ ጋር በፒች ቤንድ እየተጫወትኩት ነው ጊታሩን በፒች ቤንድ እዚህ ጋራ ጊታሩን እጫወታለሁ ከዛ ኮርዱን ይቀይርልኛል ተመልከቱት እዩት ታያችሁት እዚህ ነው ኮርድ የሰጠሁት ቀኝ እጄ ላይ እዚህ ኮርድ አልያዝኩ ኮርድ እዚቹ ያዝ እያደረጋችሁ ነው ጂ ኤ አያችሁ ኤ ኮርድ ሲቀየር ቢ ቢ ካሪ ቢ ቀየረ ማለት ነው ቀየረ ኮርድ እዚህ ማያስ አይጠበቅብኝ ሲ ያ ፒያኖም የተጫወት ኮርዱም እየቀየረልኝ ነው ቻለው ዲ ኮርድ ግን እየቀየረ ነው እዚህ ጋር ኢ ማይነር ዮ ዩት ኢ ማይነር ሲ ኦኬ ስለዚህ ምንድነው እዚህ ጋራ ኪቦርድ እየተጫወትኩኝ ፒያኖ እንደፈለኩ እየተጫወትኩኝ ኮርዱም ደግሞ አብሮ ይቀየርልኛል ማለት ነው ኦኬ ስለዚህ እናንተ እዚህ ጋር ያሉትን ቶኖች እዚህ ነምበር 1 ላይ ሜሞሪ ታደርጋላችሁ እዚህ ጋር ፒያኖ ከፈልጋችሁ እዚህ ደግሞ ጊታር ነው ይሄ እንደፈለጋችሁ እዚህ ጋር ደግሞ ፒያኖ ነው እዚህ ደግሞ ሳክስ አያችሁ በቃ በግራጅ ኮርዱ ይቀያየራል ዲግ ላይ ገባ ጂ ጂ ሲ አያችሁ ኮርዱ ሲቀያየር ይሁት እዚህ ጋር እንዴት እንደሚቀየር F E D Thank you.
አሁን ምጫውታ እንዴት እንደሚያምር እንድታዩት ነው። ስላል ማለት ነው ሶ እንግዲህ አይታችሁታል ይሄን ይመስላል ማለት ነውና በጣም ተነማመሉበት በጣም ነው የሚያምረው እንዳያችሁት ነው እንግዲህ ያ ማጀብ ትችላላችሁ በዚህ ይሄ አዲስ ስታይል ነው ብዙ ጊዜ ሰው ሲጠቀመው አላየም ግን አንየም በቅርቡ ነው ያወቁት እና ያው ኪወርዳችንን ስንጎረጉር ብዙ ነገሮችን እናገኛለንና በዚያ ጋጣሚ ያው የእናንተ ኪወርድ ኮነ በቃ ማየት ጥሩ ነው ብዙ ነገሮችን ማየት ትችላላችሁ ማለት ነውና ይሄ በጣም አስፈላጊ ነገር ነው ምክንያቱም ፒያኖ ስትጫወቱ ሪትሙ ወይ ማቆም አለበት ወይ ደግሞ ኮርድ ከተከፈተ ኮርዱ ብቻውን እዛው ጋር ይሆናል ማለት ነው ወይም ሲ ላይ ሆኖ እናንተ ግን እዚህ ሌላ ድምጽ ውስጥ ከገባችሁ አብሮ አይጣጣምም ማለት ነው የዛሬው ግን ትምህርት ምንድነው እዚህ ጋር ፈለጋችሁት ቦታ ላይ ስትገቡ ኮርዱ ማብሮ ይከተላችኋል ማለት ነው ቀኝ እጃችሁንና እዚህ ጋር በሁለት እጃችሁ መስሩት ነገር ኮርዱ አብሮ ይከተላችኋል ማለት ነው ሰው ይጣጣማል ማለት ነው ሃርመኒው ይገጥማል ማለት ነው በጣም አሪፍ ስራ ነው ዝግላሉ ለባላድ ሪትሞች ዝግላሉ እንደዚህ ለሬጌ ነገሮች እናምን ነገር በጣም ይጠቅማል ለዋልስ ዜማዎች ለማጀብ በጣም ይጠቅማል ማለት ነው ተለማመዱት አስተያየታችሁን ጻፉልኝ ያው ይሄንን ቪዲዮ ደግሞ ሼር በማድረግ ተባበሩኝ ላይክ ሼር ሰብስክራይብ ማድረግ አትርሱ ሰብስክራይብ ማድረግ ያ አዲስ የመጣችሁ ሰብስክራይብ አድርጉ ኦል የሚለውን ንቁት ሁሌ የሚለቀው ቪዲዮ ይደርሳችኋል ማለት ነውና እንደዛ አድርጉ መልካም ጊዜ ይሁንላችሁ መልካም ለምንምድ ሰላም ሁኑልኝ ቻው